ጤና ይስጥልን የአልፋ ሚዲያ ቤተሰቦች እንደምንቆያችሁ ለሰዓቱ የመራረጥንላችሁ ዜናዎችን ከዚህ እንደሚከተለው እናቀርባለን በቅድሚያም ዋና ዋናዎቹ የትኞች ናቸው የሚሉትን እናስቀድም በአማራ ክልል አሁንም መከላከያ ፋኖ የሚያደረጉት ውጊያ እንደቀጠለ ነው በክልሉ ትናንት ከሰዓት እና ትናንት ቀኑ ሙሉ የተካሄደባቸው የውጊያ ቦታዎች የት ነበሩ የሚሉትን እና በዚህ የውጊያ ቦታዎች ምን ምን ነገሮች ተፈጸሙ የሚሉትን በጥንቅራችን አካተናል ታደምጣላችሁ በአፋር ክልል ማክሰኞ ለት በክልሉ ነዋሪዎችና በኦሮሚያ ክልል የጸጥታ ኃይሎች መካከል መጠነኛ ግጭት ተከስቶ እንደነበር ተሰምቷል ይህንንም በጥንቅራችን አካተናል ወደ ቀያቸው የተመለሱ የአማራ ክልል ተፈናቃዮች ችግር ላይ መሆናቸው ተሰምቷል ባለፉት ሁለት ዓመታት ከኦሮሚያ በተለይም ከወለጋ የተፈናቀሉ የአማራ ተወላጆች አሁን በኦሮሚያ ክልል የተመለሱ ሲሆን ተፈናቃዮቹ አሁን ላይ ችግር ላይ ወድቀናል ሲሉ ተደምጠዋል በሰፊው ታዳምጣላችሁ ከውጭ ስንመለከት ደግሞ የአውሮፓ ሀገራት በሰሜን ኮሪያ ኤምባሲዎቻቸውን በመክፈት ላይ መሆናቸው ተሰምቷል የፈረንሳዩ ፕሬዝዳንት ወታደሮችን ወደ ዩክሬን የመላክን ሀሳብ ደግሞ የኔቶ አባላት ውድቅ አድርገውታል የአልፋ ሚዲያ ቤተሰቦች በቆይታችን እኒህንና ሌሎችን ማካተናል ቆይታችሁ አይለን በቅድሚያም በአፋር ክልል ማክሰኞ ለት በክልሉ ነዋሪዎችና በኦሮሚያ ክልል ጸጥታ ኃይሎች መካከል መጠነኛ ግጭት ተከስቶ እንደነበር ዋዜማ ዘግባለች። ግጭቱ የተከሰተውም በዞን ሶስት አሚባራ ወረዳ ውስጥ በሚገኝ ቀበሌ አካባቢ እንደሆነ ተሰምቷል የግጭቱ መነሻ ለጊዜው እንዳልታወቀ ምንጮች የገለጹ ሲሆን በዞን ሁለት ደግሞ ከክልሉ ዋና ከተማ ሰመራ ወደ አባላ ከተማ በሚወስደው መንገድ ላይ ከምግብ እርዳታ ስርጭት እና ከመጠጡ ጋር በተያያዘ በኗሪዎች በክልሉ መንግስት መካከል ትላንት ውጥረት እንደነበር ተሰምቷል በዚህም በአፋር ክልል በሰመር አቅራቢያ በኦሮሚያ ክልል የጸጥት ኃይሎች እና በኗሪዎች መካከል የተነሳው ግጭት ምክንያቱ እስካሁን በግላጭ አልታወቀም ከቀናቶች በፊት የኦሮሚያ ክልል የጸጥት ኃይሎች ከሶማሊያ ክልል ጋር መጋጨታቸው የሚታወቅ ነው ወደ ቀያቸው የተመለሱ የግጭት ተፈናቃዮች ችግር ላይ መሆናቸውን ገለጹ ባለፉት ሁለት ዓመታት ከምስራቅ ወለጋ ዞን የተለያዩ ወረዳዎች በነበሩ ግጭቶች ከተፈናቀሉ 35 ሺህ ተፈናቃዮች መካከል ከ220 ሺህ በላይ የሚሆኑት ወደ ቀያቸው እንደተመለሱ የዞኑ ስጋት አመራር ኮሚሽን ገልጾ ነበረ ለአሜሪካ ድምፅ አስተያየቱን የሰጡት ተመላሾች ወደ ቀድሞ ኑሯቸው ለመመለስ በሚያደርጉት ጥረትም በቂ ድጋፍ እንዳልተደረገላቸው ነው የተገለጸው ከእነዚህ ተፈናቃዮች ውስጥም በአማራ ክልል ደብረ ብርሃን ከተማ ተጠልለው የነበሩና ሰሞኑን ወደ ቀያቸው የተመለሱ 680 ሰዎች አሁንም የጸጥታ ችግር እንዳለባቸው ነው ያመላከቱት በዙኑ ወደምትገኘው ጎቡ ሰየ ወረዳ ከተመለሱ በኋላ ወደ ቀበሌዎቻቸው መሄድ አለመቻላቸውንና እስካሁንም የሚገኙት በወረደው ዋና ከተማ አኖ እንደሆነም ተገልጿል የቀረታውን ተገቢነት የጠቀሱት የምስራቅ ወለጋ ዞን የአደጋ ስርዓት አመራር ጽፈት ቤት ኃላፊ አቶ ብርሃኑ ለቺሳ ለጊዜው ተመላሾቹ የተሻለ የጸጥታ ሁኔታ ባለበት ስፍራ በጥበቃ እየኖሩ እንደሚገኙ ገልጸዋል የጸጥታው ችግር በአስተማማኝ መልኩ እስኪቀረፍ ወደ ቀያቸው እንዲመለሱ ይደረጋል ብለዋል ኃላፊው ከቀናቶች በፊት የኦሮሚያ ክልል መንግስትና የአማራ ክልል የብልጽግና አመራሮች ተፈናቃዮችን ወደ ቦታቸው ለመመለስ በሚያስችል ሁኔታ ተሰርቶ ነበር በዚህም አንዳንድ ግለሰቦች ከተፈናቀሉበት ቦታ የተመለሱ ሲሆን ወደ ቀያቸው ከተመለሱ በኋላ እነዚህ የግጭት ተፈናቃዮች ችግር ላይ መውደቃቸውን በአስተያየት አክለዋል ትላንት በአማራ ክልል በተለያዩ ቦታዎች ውጊያዎች ሲካሄዱ ውለዋል በፋኖና በመከላከያ መካከል የሚደረገው ውጊያም ከሰሞኑ በተለያዩ የክልሉ ቦታዎች ማለትም በደቡብ ጎንደር ማዕከላዊ ጎንደር በጎጃም ሙሉ ለሙሉ በምስራቅ በምዕራብና እንዲሁም በሰሜን ጎጃም በደቡብ ወሎ እና በሰሜን ወሎ አንዳንድ አካባቢዎች በፋኖ እና በመከላከያ መካከል ያለው ግጭት አሁንም እንደቀጠለ ነው ላብነትም ትላንት በደቡብ ጎንደር ወረታ እብናት አለምሳጋ እስቴና ገይንት ከባድ የተኩስ ልውውጥ እንደነበረ ተሰምቷል ተኩሱ የተጀመረው የፋኑ ኃይሎች ወደ ከተማው ወረዳዎች በመግባታቸው ነውም ተብሏል በዚህ ስጋት የገባቸው የወረታ ከተማ ነዋሪዎችም ከተማዋን ለቀው ስለመውጣታቸው ገልጸዋል በሌላ በኩል በጎጃምም በተለያዩ ስፍራዎች ውጊያዎች ሲካሄዱ መዋሉ ተሰምቷል የአውሮፓ ሀገራት በሰሜን ኮሪያ ኤምባሲዎቻቸውን በመክፈት ላይ እንደሆኑ ተሰማ ጀርመን ብሪታንያ ስዊድን እና ሌሎች ሀገራትም ኤምባሲዎቻቸውን በፒዮንግያንግ በመክፈት ላይ መሆናቸው ተነግሯል ሀገራቱ ከሶስት ዓመታት በፊት ነበር ኤምባሲዎቻቸውን ለመዝጋት የተገደዱት እንደ ሮይተርስ ዘገባ ከሆነ በአውሮፓ ባለግዙፍ ኢኮኖሚ የሆነችው ጀርመን በፒዮንግያንግ ኤምባሲዋን ለመክፈት የዲፕሎማት ልኡኳን ወደ ሰሜን ኮሪያ ብልካለች ወደ ፒዮንጊያንግ ያመሩት የጀርመን ዲፕሎማቶችም በሰሜን ኮሪያ ቆይታቸው ከአገሪቱ ባለስልጣናት ጋር ኤምባሲው መክፈት በሚቻልባቸው ጉዳዮች ዙሪያም ተመካክረው እንደሚመለሱም በዘገባው ላይ ተጠቅሷል ሌላኛዋ አውሮፓዊት ሀገር ብሪታንያ ኤምባሲዋን በሰሜን ኮሪያ መዲና ለመክፈትም እንቅስቃሴ በማድረግ ላይ እንደሆነች ተሰምቷል የሀገሪቱ ውጭ ጉዳይ ሚኒስትር ቃል አቀባይ ኤምባሲያችንን በፒዮንጊያንግ ለመክፈት ጥረቶችን እያደረግን ነው ሲሉም ተደምጠዋል ለዚህ ተልኮ ሲባልም ከለንደን ወደ ፒዮንጊያንግ የሚመራ ልክም በቅርቡ ይፋ ይደረጋል ሲልም ቃል አቀባዩ ለሮይተርስ ተናግረዋል የተመድ ተቋማትን ጨምሮ በርካታ ሀገራት በሰሜን ኮሪያ ኤምባሲዎቻቸውን ከፍተው የነበረ ቢሆንም ከአራት ዓመት በፊት በኮሮና ቫይረስ ምክንያት ዘግተው ለመውጣት ተገደው ነበር ሌላኛው ሀገር ስዊድን በሰሜን ኮሪያ ኤምባሲዋን ለመክፈትም ፍላጎትና ጥረቶችን በማድረግ ላይ መሆኗን አስታውቃለች በአሁኑ ወቅት በሰሜን ኮሪያ ኤምባሲ ያላቸው ሀገራት ሩሲያ ቻይና ኩባና ሞንጎሊያ ብቻ ናቸው የፈረንሳዩ ፕሬዝዳንት ወታደሮችን ወደ ዩክሬን የመላክን ሀሳብ የኔቶ አባላት ውድቅ አደረጉት የፈረንሳዩ ፕሬዝዳንት ኢማኑዌል ማክሮን ዩክሬንን ለማገዝ ሁሉንም አማራጮች መጠቀም ይገባል በሚል ወታደሮችን የማሰማራት እቅድ የሰሜን አትላንቲክን የጦር ቃል ድርጅት ኔቶ አባል ሀገራትን ውድቅ አድርገዋል አሜሪካ ጀርመን እና ዩናይትድ ኪንግ ደምን ጨምሮ በርካታ የኔቶ አባላት ሀገራትም ጦራቸውን ወደ ዩክሬን እንዳያሰማሩ ግልጽ አድርገዋል ማክሮን ምዕራባውያን ወታደሮችን ወደ ዩክሬን ለመላክ የተደረሰ ስምምነትም የለም ብለዋል ሆኖም ፕሬዝዳንት ማክሮን ሰኞ ማምሻውን በሰጡት መግለጫ ጦር የማሰማራቱን የሚያስገድድ የደህንነት ፍላጎት ሊኖር ስለሚችል ማስቀረት የለብንም ብለው ነበር የክሪምሊያን ቃል አቀባይ ዲሜትሪ ፔስኮቭ በበኩላቸው የኔቶ ወታደሮች በዩክሬን ከተሰማሩ ቀጥተኛ ጦርነት ውስጥ እንደሚገቡ አስጠንቅቀዋል የሩሲያ ኃይሎችም በቅርቡ በዩክሬን ከፍተኛ ስኬት ያገኙ ሲሆን ዩክሬን ተጨማሪ የጦር መሳሪያዎች ድጋፍ እንዲደረግላትም አስቸኳይ ጥሪ አቅርባለች የፈረንሳዊ መሪ ንግግሩን ያደረጉት ዩክሬንን የሚደግፍ ስብሰባ በምታስተናግደው ፓሪስ ሲሆን የአውሮፓ ሀገራት መሪዎች እንዲሁም አሜሪካ እና ካናዳ እየተሳተፉበት ነው በሩሲያው ፕሬዝደንት ቪላድሚር ፑቲን የተከፈተው የዩክሬን ወረራ ሶስተኛ ዓመቱን የጀመረ ሲሆን ከሁለተኛ የዓለም ጦርነት በኋላ በአውሮፓ እየተካሄደ የሚገኘው ትልቁ ጦርነት በቅርቡ ስለማብቃቱ ምንም ምልክትም አልታየበትም ተብሏል ማክሮን የሰጡት አስተያየት ግን ከሌሎች አውሮፓና የኔቶ አባል ሀገራት ምላሽ አሳጥቶታል የአሜሪካ ፕሬዝዳንት ጆ ባይደን በበኩላቸው ለድል መንገድ የሚጠርግ ወታደራዊ እርዳታ እየተሰጠ ነው ብለውም ያምናሉ ስለዚህም የዩክሬን ወታደሮች ራሳቸውን ለመከላከል የሚያስፈልጓቸው የጦር መሳሪያዎችና ጥይቶች አሏቸው ሲሉ ዋይት ሀውስ በመግለጫው አስታውቋል በመሆኑም የፈረንሳዊ ፕሬዝዳንት ወታደሮችን ወደ ዩክሬን የመላክን ሀሳብ የኔቶ አባላት ውድቅ I did a go time.